ይሄ ድርጅት ፊያስ 777 ስካም ነው ወይስ ሌጂት ነው? ይሄን ቪዲዮ እስከ መጨረሻው ካያችሁ በኋላ ውሳኔውን ለእናንተ ትቻለሁ። መጀመሪያ አንድ ጥያቄ ልጠይቃችሁ። ቀደም ባሉት ጊዜያት ቲያንስ፣ ክራውድ ዋን፣ አሁን ደግሞ ፊያስ እንደዚህ ትኩረት ሊስቡ የቻሉትና የጭቅጭቅ ርዕስ ሊሆኑ የቻሉት ምን ኮመን የሚያደርጋቸው ነገር ስላሉት ነው? እሺ፣ ኮመን የሚያደርጋቸው ነገር ምንድን ነው? ቢዝነስ ሞዴላቸው ነው። ቢዝነስ ሞዴላቸው ፒራሚድ ስኪም ስለሆነ ነው። ስዕላዊ በሆነ መንገድ በቀላሉ በዚህ ነገር አስረዳ። ምሳሌ እዚህ ጋር አንድ ሰው አለ። ይሄ ሰው በስሩ ሁለት ሰዎችን ያስገባ። ከዛ አንዳንድ ሺህ ብር ሰጡት፣ 2000 ብር ሆነለት። ከዛ እነዚህ ሰዎች ደግሞ አራት ሰዎች አስገቡ። እዚህ ጋም እንደዚሁ አራት ሰዎች፣ ስለዚህ 8 ሰዎች ገቡ ማለት ነው በስራቸው። ከዛ በኋላ እነዚህ አንዳንድ ሺህ ብር ይከፍላሉ፣ 4000 ብር ይሆንላቸዋል። ይህን 4000 ብር ለራሳቸው 2000 ብር አስቀሩና ለዚህ 2000 ብር ሰጡት። ይህም 2000 ብር ሲሰጠው ከቅድም 2000 ብር ጋር ጠቅላላ ይሄ ሰውዬ 6000 ብር ሆነለት። እነሱ 2000 ብር ኖራቸው ማለት ነው። ከዛ በኋላ ደግሞ እነዚህ ሰዎች በስራቸው አራት ሰዎችን ያስገባሉ። በእያንዳንዳቸው 4 ሺህ ብር ይሰበስባሉ። ቅድም የከፈሉትን 1000 ብር ያስቀሩና 3000 ብር ለዚህ ይሰጣሉ። ከዛ 3000 ብር ውስጥ እነዚህ ሰዎች 2000 ብር ለዚህ ሰጥተው እነሱ 1000 ብር ያስቀራሉ። እነዚህ ሰዎች በመግባታቸው ምክንያት ይሄ ሰውዬ ወደ 38 ሺህ ብር ይኖረዋል። ይሄ ደግሞ 3 ሺህ ብር ይኖራቸዋል። እነዚህ 1000 ብር ይኖራቸዋል ማለት ነው። እነዚህ ሰዎች ደግሞ በስራቸው እንዲሁ 4 ሰዎችን ያስገባሉ። የሰው መጠን ከምታስቡት በላይ የጨመረ ይሄዳል። ጨመረ በሄደ ቁጥር ከላይ ያለው በጣም ብዙ ሺህ ብር እያገኘ ከታች ያለውም የተሻለ እያገኘ ይቀጥላል ማለት ነው። እዚህ ጋር ሁሉም ሰው ሁሉ ገንዘቡን ያገኝ ይሄዳል። ይሄም ያገኛል፣ ይሄም ያገኛል። በየደረጃው ያሉ ሰዎች ያገኙ ይሄዳሉ። ታዲያ ሁሉም ሰው በደረጃው ገንዘብ የሚያገኝ ከሆነ ፒራሚድ ስኪም ችግሩ ምንድን ነው የሚል ሰው አይጠፋም። አንደኛ የሀብታምና የድሃ ልዩነት ይሰፋል። በጣም የተወሰኑት ሀብታም ይሆናሉ፣ በጣም አብዛኛው ሰው ደግሞ ድሃ ይሆናል። ሁለተኛው ደግሞ ሰራተኛ አትቀጥርም፣ ግብር አትከፍልም፣ ሰርቪስ አትሰጥም፣ ፕሮዳክት የለህም። ታዲያ ቢዝነስ የሚያስብለው ምኑ ጋ ነው? አንሰር። ይህን ጥያቄ ለመመለስ ቲያንስን በሉት ክራውድ በሉት ወይም ፊያንስ፣ እነዚህ ድርጅቶች ዋና የሚጠቀሙበት መሰረታዊ የቢዝነስ ሞዴላቸው እንደነገርኳችሁ ፒራሚድ ስኪም ነው። ፒራሚድ ስኪም ደግሞ ልክ በራሱ ብቻውን ገንዘብ ፍሎ እያደረገ መቆም ስለማይችል የሆነ ሰርቪስ ይሰጣል ተብሎ ከበር ሰርቪስ መፈለግ አለበት። ለምሳሌ ቲያንስ ልጥቀስላችሁ። መድኃኒትና ቫይታሚኖችን እሸጣለሁ ብሎ ነበረ የተነሳው መጀመሪያ። እኔ የዛኔ የማስታውሰው ሰዎች መድኃኒቱን ይገዙና መድኃኒቱን ይጥሉታል። ክራውን ዋን ደግሞ ክሪፕቶ ከረንሲ ምናምን ዲጂታል ገንዘብ ነው ይላል። አሁን ደግሞ ያለው ክሊክ ማድረግ ወይም ኦንላይን ማርኬቲንግ ነው ይላል። እነዚህ ነገሮች ለሀገሪቱ በጣም አዲስ ናቸው። ያልተበላበት ቢዝነስ ይመስልህና እዛ ውስጥ ገብተህ ቶሎ አትረፈህ ከሰዎች መቅደም ትፈልጋለህ። በዚህ ፒራሚድ ስኪም ውስጥ ሰዎቹን አስገብተን ከጨረስን በኋላ ልክ ታች ደርሶ ቦቶሙ ላይ የሚደርስበት ስቴጅ አለ። ልክ እዛ ጋር ስንደርስ ብዙ ሺህ ሰዎች ከፍለው ገብተዋል፣ ነገር ግን ማግኘት እድላቸው በጣም ጠባብ ነው። ያ ማለት ደግሞ ሆይ ብሎ መጠየቅ ይጀምራሉ። ከዛ በኋላ ነው መንግስት የሚነቃና አብዛኛው ሰው እየተበላ ስለሆነ ይቋረጥ ወይም ይዘጋ ብሎ የሚወስነው ከዛ በኋላ ነው። ቲያንስም በዛ መንገድ ሄዶ ነው መጨረሻ ላይ የተዘጋ። አይ ቲንክ ይህን የፒራሚድ ስኪም አብዛኛዎቹ ሀገሮች ውስጥ ኢሌጋል ነው። ለምሳሌ አሜሪካ፣ ኢንግላንድ፣ አልባኒያ፣ አውስትራሊያ፣ ኦስትሪያ፣ ቤልጅየም፣ ባህሬን፣ ባንግላዴሽ፣ በቃ ምን አለፋችሁ ግሪን የተቀቡ ሀገሮች በሙሉ ኢሌጋል ነው ብለው በህጋቸው ከልክለዋል። ማንኛውም ቢዝነስ የፈለገ ለምን ሉክሬቲቭ አይሆንም፣ ማንኛውም ቢዝነስ በፒራሚድ ስኪም ውስጥ የሚገባ ከሆነ ህገወጥ ነው ማለት ነው።